ሰላም እንዴት ናችሁ? የኢeiABC ሰከንድ ኢየር አርኪቴክቸር ኤንድ አርባን ስቱደንት። ዛሬ በዚህ ቪዲዮ በሰፊው ማውራት ስለፈለኩኝ ነው። ኢቨንት ሆስቲንግ በጣም ቤዚክ የሆነ መሰረት ነው ለቀጣዩ ፕሮሰሳችሁ እስከ ጁሪ ባለው እስከ ዊክ 13 ባለው ስራችሁ ውስጥ በጣም መሰረቱን የሚይዘው ኮንቴክስት እና ኢቨንት ሆስቲንግ ጊዜ ላይ የሰራችሁት ስራ ነው። ይህንን በሰፊው ለማውራት ስለፈለኩኝ ነው በዚህ ቪዲዮ ያደረኩኝ። አንዳንድ ከዚህ በኋላም አንዳንድ ቪዲዮዎችን በዚህ ላይ መልቀቅ ሞክራለሁ። ይሄኛውን ዩቲዩብ የከፈትኩት ለኤሌጋንት አርኪቴክቸር ቴሌግራም ቻናል እና እዛ ላይ ላሉ ዲስከሽኖች በሰፊው መግለጫ ወይም በሰፊው ዲስከስ ለማድረግ ነው። በዚህ ቪዲዮ ሞር ስለ ኢቨንት ሆስቲንግ በደንብ ትረዳላችሁ ብዬ ተስፋ አደርጋለሁ። ወደ ጥያቄዎች እንሂድ። አንዳንድ ልጆች የጠየቁኝ ጥያቄዎች ነበሩ። ኢቨንት እንዴት ነው ሆስት እናደርገው? እንዴት ነው ሆስት እናደርግ ደግሞ ኮንሲደር ማድረግ አለብን? ምንድን ነው ዝም ብለን ኢቨንት ሆስት እናደርግ ወይስ ላይክ የተለመዱ ኢቨንቶች አሉ ሆስፒታል፣ ቸርችስ፣ ሆቴልስ፣ ሪዞርት ማለት እንችላለን ወይ ብለው ነበርና ይሄኛው ይቻላል ወይስ አይቻልም ብለው እናወራለን። ኢቨንት ሆስቲንግ ላይ በደንብ ኤክስፐርት እንደምትሆኑ እርግጠኛ ነኝ። አንደኛ መጀመሪያ ላይ ግን ኢቨንት ሆስቲንግ ከማውራቴ በፊት እስከ ዊክ 4 ድረስ የሰራችሁን ስራ ሳማው ሪፋይን ማድረግ አለባችሁ። ቢካውዝ ኦፍ እስከ ዊክ 4 ድረስ የተሰራው ስራ በደንብ መሰረታችሁ ስለሆነ ማለት ነው። አሁን ኢቨንት ሆስት የምታደርጉት በዛው በሰራችሁት ስፔሳችሁ ውስጥ በሰራችሁት ዲዛይናችሁ ውስጥ ነው ማለት ነው። ስለዚህ አሁን ኢቨንት ሆስት ከማድረጋችሁ በፊት እስከ ዊክ 4 ድረስ የሰራችሁት ስራ ሳማው ሪቪው ማድረግ አለባችሁ። ሪቪው ስታደርጉ አዲስ ይመጣ አይዲያ አለ፣ አዲስ ይመጣ ኮንሲደሬሽን አለ፣ አዲስ የምታውቁት ኒው የሆነ ክሬቲቪቲ ይመጣል ማለት ነው። ሳማው አስቡ ውስጥ ከዊኮን ጀምሮ ምን ነበር ስንሰራ ነበረው? ምን ነበረ ቲማችን? ምን ነበረ ደግሞ ቲማችን በኋላ የመጣው የኛ ኮንሲደሬሽን ምንድነው? የኛ ስራችን ምንድነው? አንደርስታንድ ያደረኩት ምንድነው? ከዛ በኋላ ስፔሳችሁን ሪፎርም ማድረግ ትችላላችሁ። ሪሎኬት ማድረግ ያለባችሁ ነገርም ካለ ሪሎኬት አድርጋችሁ ትሰራላችሁ። ከዛ በኋላ ባላችሁ ላይ ቀላል ስራ ነው የተሰራ ስራ ስለሆነ ማለት ነው። እስከ ዊክ 4 ድረስ ሞዴሉ አለ፣ ኮንቴክስቱ አለ፣ ስራው አለ። ያንን ሪቪው ብታደርጉ በጣም ይጠቅማችኋል ማለት ነው። ግን ሪቪው ስታደርጉ በደንብ ኮንሲደር ማድረግ አለባችሁት ቲማችሁን ነው ማለት ነው። ቲማችሁ ደግሞ ማለት ምን ማለት ነው? ለስራችሁ ኮንሰፕት ማለት ነው። ያንን ኮንሰፕት ነው የምትከተሉት። አሁን ቲማችሁ ኢንተርኮኔክሽን ከሆነ፣ ቲማችሁ ዳንጀርስ ከሆነ፣ ቲማችሁ ኢንፋይናይት ከሆነ፣ ቲማችሁ ኪዩሪየስ ከሆነ ያ ቲማችሁ የእናንተ ኮንሰፕት ማለት ነው። ለየትኛውም ዲዛይን ኮንሰፕት አለ። አሁን ለፕሮዳክት ዲዛይን፣ ለተለያዩ ዲዛይኖች ኮንሰፕት አለ። አርኪቴክቸርም ደግሞ ኮንሰፕት ፕራዮሪቲ የምንሰጠው ስራ ማለት ነው። ፕራዮሪቲ የምንሰጠው ለኮንሰፕታችን ማለት ነው። እንደ ኮንሰፕት አሁን ቲማችሁን ትጠቀማላችሁ ማለት ነው። በዚህ ታይም ቲማችሁን በመጠቀም ቲማችሁን በደንብ ኮንሲደር አድርጋችሁ ይህንን ኮንቴክስት ክሬት አድርጋችኋል ዊክ 4 ላይ። ዊክ 4 ላይ ክሬት ያደረጋችሁት ይህ ኮንቴክስት አላችሁ፣ አንድ ጊቭን ነው። ሁለተኛ ደግሞ ቲማችሁ አለ፣ ኮንሰፕታችሁ ማለት ነው። ሁለትን በመያዝ ነው ኢቨንትን ሆስት ማድረግ የምችሉት። ኢቨንት ሆስት እናደርግ አንደኛ ኮንሲደር የምናደርገው ወይ ኮንቴክስታችንን ነው ወይ ኮንሰፕታችንን ነው፣ ወይ ደግሞ ሁለቱንም አንድ ላይ አድርገን ለምሳሌ ኮንቴክስታችን ሁለት ተራሮች መሃል ከሆነ ሁለት ተራሮች መሃል ምን አይነት ፕሮግራም ሊገባ ይችላል፣ ምን አይነት አክቲቪቲ እዛ ውስጥ ሊመጣ ይችላል ነው እናስባለን። የሚመጡት አይዲያዎች አሉ፣ እንጽፋለን ማለት ነው። ኮንሰፕታችንን በማስበው ሁለት ተራሮች መሃል የሆነ የሚያገናኝ የሆነ ስፔስ ብለን ከነበረን የሆነ ትራንዚሽን ከሆነ ኢንተርኮኔክሽን ከሆነ ኮንቲኒቲ ምናምን ሊዲንግ ቴምፕቴሽን ምናምን ብለን ከነበረ ያ ቲም ጋር የሚሄድ ፕሮግራም ምንድን ነው? ቴምፕቴሽን የሚሰጥ ፕሮግራም ምን ሊሆን ይችላል? ትራንዚሽን የሚያደርግ ትራንስፎርም የሚያደርግ ስፔስ፣ በዛ ስፔስ ውስጥ ነው ምን አይነት ፕሮግራም ሊኖር ይችላል ነው ወይ ቱ ኮንሲደር ማድረግ አለብን፣ ቲንክ ማድረግ አለብን። ያንን ስናስብ ያንን ኮንሲደር ስናደርግ የሚመጡ አዲስ የሆኑ ፕሮግራሞች ናቸው ማለት ነው። የተለመዱ ፕሮግራሞች አይመጡም። ቅድም መጀመሪያ ላይ ጠይቁት ጥያቄ ምንድነው? የተለመዱ ፕሮግራሞችን ማድረግ እንችላለን ወይ? አንችልም በቀላሉ። ለምሳሌ ትምህርት ቤት፣ ላይብረሪ፣ ሆቴልስ፣ ሪዞርት ማለት አንችልም። ቢካውዝ ለምንድነው? ያ ቲማችሁ ውስጥ ካለው አይዲያ ጋር ወይም ኮንቴክስታችሁ ተራራ ውስጥ ነው ምናምን አያስኬድም። አዲስ ፕሮግራም መምረጥም ስላለባችሁ ማለት ነው። ስለዚህ
የተለመደ አይዲያ የተለመደ ፕሮግራም መምረጥ የለባችሁ። ለግሬዳችሁም ጥሩ አይደለም። ለተለያዩ ኤክስፒሪየንስ ስታደርጉ ጥሩ አይመጣም ማለት ነው። ስለዚህ አንደኛ ኮንሲደር ማድረግ ያለባችሁት አዲስ ፕሮግራም መሆን አለበት። አዲሱ ፕሮግራም ደግሞ ሊመጣ የሚችለው ምን ስታስቡ ነው? ኮንቴክስታችሁን ቪዥዋሊ ኢማጂን አድርጉ፣ ቪዥዋላይዝ አድርጉ። ምን አይነት ኮንቴክስት ነው ያ ቫሊ ያልኩት? ምን አይነት ቫሊ ነው? ኢማጂን አድርጋችሁ አስዩም አድርጋችሁ ወደዛ መሄድ አለባችሁ። በኢማጂኔሽን ስትሄዱ እዛ ውስጥ የሚመጣ አዲስ አይዲያ አለ። ቲማችሁ አለ። ቲማችሁን ማሰብ፣ ቲማችሁን ስታስቡ የሚመጣ አዲስ የሆነ ኒው አይዲያ ይመጣላችኋል ማለት ነው። ሁለተኛ ኮንሲደር ማድረግ ያለባችሁ ደግሞ ተጠቃሚ ማን ሊሆን ይችላል? ተጠቃሚውን ስታስቡ ደግሞ የሚመጣው የተጠቃሚ ፕሮፖርሽን አለ፣ ስኬል አለ። ሞር የስራችሁ ስራ በጣም ሃይ ስኬል ነው፣ በጣም ሎንግ የሆነ ሄት ያለው ስፔስ ነው ወይ? በዛ ስፔስ ውስጥ ደግሞ ይህንን ትንሽ የሆነ የሰውን ስኬል ስናስበው የማክሲመም የሰው ስኬል ሜትር ከ80 ነው። አቨሬጁ ማለት ነው። በዛ አቨሬጅ ውስጥ ኢማጂን እያደረግን ነው። በዛ ስፔስ አቨሬጁን ሰው ሪሌሽንሺፓቸውን ማሰብ አለብን። ሪሌሽንሺፕ ስፔስ ሪሌሽንሺፕ አለ፣ ስፔስ ዊዝ ደግሞ ተጠቃሚ ሪሌሽንሺፕ አለ፣ ደግሞ ስፔስ ዊዝ ደግሞ ኮንቴክስት ያለው ሪሌሽንሺፕ አለ። ያንን ሪሌሽንሺፓቸውን በደንብ ማሰብ ስናስብ አዲስ የሆነ ፕሮግራም ክሬት ማድረግ እንችላለን ማለት ነው። ይህንን በጣም ማይንድ ስቶርም እንዲሆን ነው ነግራችሁ። በደንብ ማሰብ አለባችሁ። በደንብ ላይክ ሰርች ስታደርጉ የሚመጣ አይዲያ አለ። ፋርዘር ኮንቴክስታችሁን ተከተላችሁ ሰርች ማድረግ ትችላላችሁ። ቲማችሁን ተከተላችሁ ሰርች ማድረግ ትችላላችሁ። ሪሌሽንሺፓችሁን ተከተላችሁ ሰርች ማድረግ ትችላላችሁ። ሞር ሪሌሽንሺፕ ላይ ብትሰሩ አሪፍ ነው። ሁሉንም አንድ ላይ አድርጋችሁ ኮንቴክስት አለ፣ ቲም አለ፣ ሰው አለ። ያንን የምትሰሩት ዲዛይን መቼስ ለአኒማል አይደለም ለሰው ነው። ሰውን አስገብታችሁ 3 ኤሌመንት አስገብታችሁ ብታስቡ ሞር ክሪኤቲቭ የሆነ ኒው የሆነ ፕሮግራም ሊመጣ ይችላል ማለት ነው። ቀጥሎ ሁማን አሁን ለምሳሌ አንድ ፕሮግራም በዛ ስፔስ ውስጥ ሆስት ሳደርግ ሰውን ሆስት እያደረኩኝ ነው። በዛ ያንን ፕሮግራም ተከትሎ የሚገባ ሰው አለ ማለት ነው። ኤክስፒሪየንስ የሚያደርግ እዛ ውስጥ የሚኖር የሚቆይ የሚጠቀም ሰው አለ ማለት ነው። ያንን የሚጠቀም ሰው ካለ ፕሮፖርሽን ማሳለብን ማለት ነው። የሆነ ትንሽ በሆነች ስፔስ ውስጥ በጣም ስኬል በሆነች ስፔስ ውስጥ ትልቅ የሆነ ሰው ማስገባት አንችልም። ኢንክላይንድ ምናምን ተጠቅማችሁ ከሆነ በስፔሳችሁ ውስጥ ኢንክሊኔሽን የሚጀምረው የቱ ጋር ነው፣ በምን ሄት ተከትሎ ነው ምናምን ማሰብ አለባችሁ። ያንን ስፔስ ሰው ኤክስፒሪየንስ ማድረግ ማይችለው ከሆነ ዊክ ያደርጋል የመረጣችሁትን ፕሮግራም ማለት ነው። ሰውን ስታስቡ ፕሮፖርሽን ስኬል ይታስባል። ፕሮፖርሽን እና ስኬል ካስብን የምንመጣው ወደ ኤርጎኖሚክስ እና አንትሮፖሜትሪ ማለት ነው። አንትሮፖሜትሪ እና ኤርጎኖሚክስ ምንድን ነው የሚለውን ላውራላችሁ። አንትሮፖሜትሪ ማለት አንድ ኢንዲቪጁዋል ላይ ያለው የአንድ ሰው ሜጀርመንት ማለት ነው። ሙሉ የአንድ ሰው የእጁ፣ የእግሩ፣ የቁመቱና የእጁ ስፋት ያለው በቃ ሙሉ ሜጀርመንት ፕሮፖርሽኑ ስታይ አንትሮፖሜትሪ ይባላል ማለት ነው። ኤርጎኖሚክስ ማለት ደግሞ ያንን የሰው ሜጀርመንት በመጠቀም በማሰብ አሲም በማድረግ ለወርክ ፕሌስ ወይም ለፕሮዳክት ዲዛይን ወይም ለስፔስ ዲዛይን የምንጠቀማቸው ወርክ ፕሌስ ዲዛይን ስናደርግ የምንሰራቸው ሜጀርመንቶች ኤርጎኖሚክስ ይባላሉ ማለት ነው። አሁን ለምሳሌ ላይብረሪ ፈርኒቸሮችን ዲዛይን ባደርግ ለእነኛ ላይብረሪ ዲዛይን ሳደርግ ለተማሪዎች ነው። ተማሪዎች ደግሞ ወጣቶች ናቸው ወይም ኖርማል አቨሬጅ ኤጅ ውስጥ ያሉ ሰዎች ናቸው ብዬ ፕሮፖርሽኑን አንትሮፖሜትሪውን በማሰብ ኤርጎኖሚክስ እንሰራለሁ። ኤርጎኖሚክስ ማለት የተሰራ ፕሮዳክት ዲዛይን ማለት ነው። ቴብል ሊሆን ይችላል፣ ስልክ ሊሆን ይችላል፣ እስክሪፕቶ ዲዛይን ሊሆን ይችላል። ስፔስም ዲዛይን ስታደርጉ ለአንድ ሰው ኤክስፒሪየንስ ነው ማለት ነው። ሰው ኤክስፒሪየንስ ስለሚያደርግ እዛ ውስጥ ሰው ወክ ስለሚያደርግ ስለሚንቀሳቀስ ደረጃውን ስለሚወጣ ስለሚወርድ የእግሩን ስፋት ሄቱን ለንግዙን ታስባላችሁ ማለት ነው። ዳስ ኤርጎኖሚክስ ይባላል ማለት ነው። ኤርጎኖሚክስ ሰው እቃ ጋር ያለው ሰው ከማቴሪያል ጋር ያለው ሪሌሽንሺፕ ማለት ነው። አንትሮፖሜትሪ ደግሞ የአንድ ሰው ሜጀርመንት ማለት ነው። ያንን ማወቅ አለባችሁ። በዛ ስፔሳችሁ ውስጥ ሰው የሚገባ ከሆነ ኤርጎኖሚክስ የግዴታ መታሰብ አለበት ማለት ነው። ከነኚህ ቀጥሎ ሞር ፎከስ ማድረግ አለባችሁ ደግሞ ኳንቲቲ እና ኳሊቲ ላይ ማለት ነው። ኳንቲፋይ የምታደርጉት ነገር አለ፣ ኳሊፋይ የምታደርጉት ነገር አለ ማለት ነው። ኳንቲፋይ ስታደርጉ ነምበር ኦፍ ዩዘርስ ስንት ሰው ይጠቀማል፣ ለስንት ሰው ነው ያ ኢቨንት፣ ስንት አይነት
ነምበር ኦፍ ፒፕል አለ የሚለውን ነገር በደንብ ስፔሲፋይ ማድረግ አለባችሁ ማለት ነው። ሶ ኳሊፋይ ስታደርጉ ደግሞ ላይክ ፎርሞችን ማለት ነው ኳሊፋይ ስታደርጉ ነገሮችን ኳሊቲ መስጠት፣ ስፓሻል ኦርጋናይዜሽን፣ ሳምቲንግ ፍሎ መስጠት፣ ኤምፋሳይዝ መስጠት ሊሆን ይችላል። ይህም ሁሉ ባይ ኮንሲደር የሚደረገው አስ ዩር ቲምስ ማለት ነው። በመጨረሻ ማለት ፈልገው ነገር ቲማችሁ ላይ በደንብ ፎከስ አድርጉ። ቲማችሁ በደንብ የእናንተ ኮንሰፕታችሁ ነው። ፕሮግራም ስትመርጡ ቲማችሁ ላይ ዲፔንድ ነው። ኔክስት ደግሞ ያሉ የዊክ 7 የዊክ 8 የዊክ 5 ሁሉ ስራዎች አሉ። እስከ ስትራክቸር ዲቴይል ፋሳድ አንሰራላችሁ። ያን ሁሉ ስትሰሩ ቲማችሁ ላይ ዲፔንድ ትሆናላችሁ። ሶ ቲማችሁ ላይ ያለው መረዳት በደንብ ስትሮንግ መሆን አለበት። ዲፊኒሽኑ በደንብ ስትሮንግ መሆን አለበት ማለት ነው። ስለዚህ ለዛሬ የሰጠሁት ቪዲዮ የመጀመሪያ ቪዲዮ ነው። አይ ቲንክ ይህን ቪዲዮ መሰራላችሁ ሞር ላይክ ክሊር እንደሆነላችሁ ነው። ኔክስት በእኛ ጊዜ ደግሞ እኛ 1-to-1 በኮንሰልቴሽን ነበር ከመምህራችን ጋር በቀን በሳምንት 2 መጥተው ነው ኮንሰልት ማድረጉ። እናም ደግሞ በክላስ ውስጥ 18-16 ነበርን። 1-to-1 ኮንሰልት ማድረግ በደንብ ሰዓት አለ። ብዙ ሰዓት ወስዶ ነው ለኛ ኮንሰልት የሚያደርጉን እኛ እና በእናንተ ጊዜ ደግሞ አሁን 38-40 ምናምን ናቸው። ሶ ዳት ሚንስ ሳምቲንግ ሰፖርት ትፈልጋላችሁ። እኔ ባይ ዘ ወይ ሞር ፓሽኔትድ የሆኑ አርኪቴክቶች እና ክሊር እውቀት ያላቸው አርኪቴክቶች እንዲወጡ ነው የሚፈልገው። ቢካውስ አርኪቴክቸር ኢዝ ላይክ ዝም ብለን ተምረን የምንወጣው ነገር አይደለም። በሰው ህይወት ላይ ኤክስፐሪመንት የምንሰራበት ስራ ነው። ሰው የሚኖርበትን ሰው ሀገርን ነው የምንገነባው ወተን እና so we have to think, we have to learn። ማወቅ አለብን፣ ማሰብ አለብን። ክሊር የሆነ የተጨበጠ እውቀት መሆን አለበት። እንደ ሌላ ትምህርት ከላይ የምንማረው ነገር አይደለም። ፋርዘር ቴንክ ዩ ቪዲዮን ስላዳመጣችሁ። ጥያቄ ካላችሁ ኮሜንት ላይ ጠይቁኝ። ሌላ ደግሞ መስራት ያለብኝ ቪዲዮ ካለ ስለ አዲስ አበባ ዩኒቨርሲቲ ጥያቄ ካላችሁ መጠየቅ ያለባችሁ ጥያቄ ከታች ኮሜንት ላይ ጻፉ። የኤቢሲ ግቢ ያልገባችሁ ደግሞ 12ኛ ክፍል የሚሆናችሁ ልጆች ካላችሁ ኮሜንት ላይ ጻፉ፣ ጥያቄያችሁን አስቀምጡ። በዛ መሰረት ቪዲዮ መስራት ሞክራለሁ። ቴንክ ዩ ስላዳመጣችሁ።